ሄሎ ጋይስ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ እያልኩ ዛሬ የምናየው ከጎግል ኤርዝ ወደ ግሎባል ማፐር ከግሎባል ማፐር ደግሞ እንዴት አድርገን ወደ አርክጂአይኤስ እና አውቶካድ ትራንስፈር እናደርጋለን የሚለውን ነው። ዛሬ ፓርት ዋንን እናያለን። ሄሪቴዝ እንግዲህ ጎግል ኤርዝ ፕሮ መጀመሪያ ኢንስቶል መደረግ አለበት። ኢንስታል ካረግን በኋላ እንደምታዩት ኦሬዲ እኔ ኢንስቶል አድርጌያለሁ። ኢንስታሌሽኑ በጣም ቀላል እና ኢዚስት ወይ ሲምፕል ነው። ዳይሬክት ጎግል ላይ ሰርች ብላችሁ ጎግል ኤርዝ ፕሮንም ይሁን ኖርማሉን ዳውንሎድ ማድረግ ትችላላችሁ። ዘን አፍተር እንግዲህ ኮኔክት አድርገን ለመስራት ከፈለግን ይሄ ዋናው ዘሜን የሚባለው አንደኛ ኢንተርኔት አክሰስ ሊኖራችሁ ይገባል። ሁለተኛ ያላችሁትን የምትሰሩትን ለመስራት የምትፈልጉትን ጀስት አንዳንድ ኮኦርዲኔቶች ከተሰጡ የአውቶካድ ድሮይንጎችን አውቶካድ ድሮይንግ በኮኦርዲኔት ሲስተም የተሰራ ከተሰጠ እንዴት አድርገን እንጠራለን? እንዴትስ አድርገን እኛ ያሉትን ነገሮች ለምሳሌ ፕሮጀክት ብዙን ጊዜ ፕሮጀክት የምንሰራ ከሆነ ፕሮጀክት ባውንደሪ፣ ሮድ፣ ትራንስሚሽን ላይኖች፣ ፕሮፖዝድ ፓይፕ ኔትወርኮች፣ ፖይንቶችን እንዴት አድርገን ጎግል ኤርዝ ላይ ወይንም ግሎባል ማፐር ላይ ወስደን ጎግል ኤርዝ ላይ የሰራነውን በዲም ዳታ ኮንቲዩር ጀነሬት እናደርጋለን የሚለውን አብረን እናያለን። ከኛ ጋር ቆዩ። ይህ ኢንዴክስ ቴክ ነው። አብረን እናያለን። ኦኬ ከዛ ቀጥሎ ጎግል ኤርዝ ፕሮን እንከፍታለን። ጎግል ኤርዝ ፕሮ ይከፍትልናል። ኦልሬዲ ኢንተርኔት አክሰስ ዋይፋይ እየተጠቀምኩ ነው። ቅድም እንዳልኳችሁ ኢንተርኔት አክሰስ የግድ ነው። እንግዲህ በጎግል ኤርዝ የሆነች ነገር ስንሰራ ኖርማሊ ስታርታፕ ቲፖቹን እንደዚህ ያመጣላችኋል። መጀመሪያ ማየት ማወቅ ከፈለጋችሁ እነዚህን ክሊክ እያደረጋችሁ ያሉትን ነገሮች ሁሉ ቲፖችን ማየት ትችላላችሁ። ምን እንደሚሆን፣ እንዴት ፕሌሶችን ሰርች እንደምናደርግ፣ የሆነ ቤት እንዴት እንደምንፈልግ እዚህ ላይ እናያለን ማለት ነው። ኖርማሊ አሁን ለምንሰራው ስራ እንግዲህ ወደ ስራው ለመግባት ያስፈልገን ኢንተርፌስ ኦልሬዲ እናውቃለን ብለን ስለምናስብ ዘን ክሎዝ አድርገን እንወጣለን። መጀመሪያ ሲመጣ እንደዚህ ነው የሚመጣልን። ይሄ ኢንተርፌስ እንደዚህ ይመጣልናል። እንግዲህ ከዚህ በፊት የሰራሁባቸውን ዳታዎች ሲያሉ ኖርማሊ እነሱን አሁን ስለማልጠቀማቸው ከፈለኩ ራይት ክሊክ አድርጌ ማጥፋት እችላለሁ ማለት ነው። ኦልሬዲ ስለማልፈልጋቸው አሁን ቀጥታ ይሄ ኢንተርፌስ ሲመጣ ምን ማድረግ አለብን የሚለውን ነገር አብረን እናያለን። አንደኛ ምንድነው የምናደርገው? እንደሌሎቹም ለምሳሌ አውቶካድ ሰርታችሁ የምታውቁ ከሆነ ሌሎችንም ሰርታችሁ የምታውቁ ከሆነ እንደምናደርገው መጀመሪያ የኢንተርፌሱን ሴቲንግ ማስተካከል ነው። ስለዚህ ቱልስ እንመጣለን። አሁን ሩለር ማድረግ ከፈለጋችሁ እንደዚህ ይመጣል። ቱልስ ላይ ገብተን እንደዚህ ጂፒኤስ አለ፣ ቴብል አለ፣ ሙቪ ሜከር አለ፣ ብዙ ነገሮችን አብረን ወደፊት እያየን እንሄዳለን። ግን ለአሁኑ ስራችን ምንድነው የምናደርገው? የመጀመሪያ ኦፕሽን የሚለውን ነው። ኦፕሽን ውስጥ ምን አለ? ስሪዲ ቪው። ይህን ስሪዲ ቪው እንዴት ያምጣልን የሚለውን ነው። ለምሳሌ ከቴክስቸር ከለር ብንነሳ ያው ትሩ ከለር ነው የምፈልገው። እዚህ ጋር ሃይ ከለር አለ፣ ትሩ ከለር አለ። ሞስት ኦፍ ታይም ትሩ ከለር ቴክስቸር ከለር ዴፕዝ ብንጠቀም ጥሩ ነው። እነዚህም እንደሚመቻችሁ ጀስት ሌበል አይከን ሳይዞች አሉ፣ አንስትሮፕሬቲክ ፊልተሪንግ አለ፣ ግራፊክስ ሞድ። እነዚህን አሁን እኔ ስለሚመችን በእንደዚህ ነው ያደረኩት። ላቲቲዩድ እና ሎንጊቲዩድ which means ኤክስ እና ዋይ በምን ላምጣል? ዴሲማል ዲግሪ ነው ዴሲማል አብዛኛውን ጊዜ የሚያመጣው በዚህ ነው። ዲግሪ ሚኒት ሰከንድ። አሁን ዲግሪ ሚኒት ሰከንድ ስናደርገው እና
ዩኒቨርሳል ታይም መርካተር ስንጠቀም የሚያመጡት ማለት ነው። አሁን እኔ ምንድነው የምፈልገው? ዩኒቨርሳል ታይም መርካተርን ነው የምፈልገው። ለምን? ኮኦርዲኔት የሆነ ኮኦርዲኔት ሰው ሰጥቶኝ ነው፣ እሱን አያለው። ከዛ ወደ ዲቴይል አንዳንድ ስራ ለመግባት ከፈለጋችሁ ማለት ነው እሱን ዩኒቨርሳል ታይም ትራንስቨርስ መርካተር ላይ አድርጋለሁ። ዩኒቨርሳል ትራንስቨርስ መርካተር ላይ እናደርጋለን። ዩኒት ኦፍ ሜዠርመንታችን ሜትር ወይ በኪሎ ሜትር፣ ረጅም ሲሆን አጭር ስትሆን በሜትር፣ ረጅም ሲሆን በኪሎ ሜትር እንዲያስቀምጥልን እናደርጋለን። ፎንትስ፣ ፎንት ማለት ጀስት ላይክ ሞባይላችሁ አሁን ፎንት ስትከፍቱ የፈለጋችሁትን ስታይል መጠቀም እንደምትችሉ እዚህ ላይም ፎንት ላይ የፈለጋችሁትን መጠቀም ትችላላችሁ። አስን ኤግዛምፕል እኔ አሁን ባይ ዲፎልት ሶ ኤሪያል አድርጎልኛል። ፎንት ስታይል ኖርማል አለ፣ ቦልድ ኢታሊክ አለ፣ ሳይዙ ተፈለጋችሁ እነዚህ ነምበሮች አስን ኤግዛምፕል ነምበሮች እንዲታያችሁ ለማድረግ ማለት ነው። ይሄ ባለውበት ለመጠቀም ስለፈለግ ኦኬ ብዬ እወጣለሁ። ዘን አፍተር አፕላይ ኦኬ እንላለን ማለት ነው። ኦኬ እንላለን። አሁን የመጀመሪያ ምንድን ነው እዚህ ላይ የምንሰራ ቱሎቹን ያው በየራሳችሁ ዲቴል እያያችሁ ስትሄዱ ኢዚ እና ቀላል ነው ከሌሎቹ ቱል አንጻር። መጀመሪያ አሁን የምንሰራው ምንድን ነው? አንድ ኮኦርዲኔት ተሰጠ። ያን ኮኦርዲኔት እንዴት ነው ማግኘት የምንችለው ነው የምንለው። ሶ ምንድን ነው የምናደርገው? ይቺ ሜን ባሩ ላይ እዚህ ጋር ያሉት አድ ፕሌስ ማርክ አለ። ይሄ ኤሪያ በፖሊገን ሜተድ ኤሪያ ሜዥር ለማድረግ ነው። ይቺኛዋ አድ ፓዝ ትላለች። ፓዞቹን አድ እንዲያደርግልን ለማድረግ ነው። እነዚህ ኦቨርሌያዎች አሉ ወይም አድ ኢሜጅ ኦቨርሌዮች አሉ። እነሱን እንትን ለማድረግ ነው፣ ኦቨርሌይ አድርገን ለማየት ነው። ሪከርድ ቱር ሲያደርጉ ሪከርድ። እነዚህ ሩለሮች አሉ፣ ሜል ማድረግ እንችላለን እዚህ ላይ ሰርተን። ጉግል ማፕስ ጋር እንኳን ኢንተርሊንክ አድርጎ እንዲሰራልን ማድረግ እንችላለን። ስለዚህ አሁን የሆነ ሰው ኮኦርዲኔት ሰጠኝና ያ ኮኦርዲኔት የቱ ጋር እንደሆነ ለማየት ፈለግኩ እንበል። ለምሳሌ እኔ አዲስ አበባ አካባቢ ነው ያለሁት እና አዲስ አበባ አካባቢ ሳምዌር ኮኦርዲኔቱን ሰጠኝ ሳምበዲ። ወይ ከሰርቬር ልትወስዱ ትችላላችሁ፣ ወይ ደግሞ ሳምበዲ በሞባይል ወስዶ ኮኦርዲኔቱን ሲልክላችሁ እንዴት ነው ኮኦርዲኔቱን ማግኘት የምትችሉት የሚለውን ዘንድ ቀላል ነው። እዚች ጋር መጠን እችን አድ ፕሌስ ማርክ ብለን ስንጫን ይሄ ባይ ዲፎልት ራሱ ያመጣው ይመጣል እዚህ ጋር። ሶ አሁን ለኛ የተሰጠን ኮኦርዲኔት ለምሳሌ የተላከልኝ እችኛዋ ናት። ኢስቲንጉ 470803.22 ነው የሚለው። ምንድነው ማድረገው? ይችኛዋን ፕሌስ ማርኬን ክሊክ ካረኩ በኋላ ሲመጣለው እዚች ላይ መጀመሪያውን የተላከችልኝን ኮፒ ላለሁ፣ ይችኛዋን ኮፒ ላለሁ፣ ኮፒ ዘን እዚች ጋር ፔስት እንላለን ማለት ነው። ኮንትሮል ቪ ማድረግ እንችላለን። አሁንም ይችኛዋን ኖርማሊ ኖርሲንግንም ልኮልኛል። ኮፒ ላለው ኖርሲንጉንም እዚህ ያመጣውና ሲትራል ቢ ላለው ማለት ነው። ዘን በምን አይነት ከለር ቦታውን ላሳይ ይለኛል። መጀመሪያ ምን አይነት ቦታ ነው? አሰን ኤግዛምፕል ካፌ ሊሆን ይችላል፣ ሰርክል ሊሆን ራውንድ አባውት አደባባይ ሊሆን ይችላል። ለምሳሌ እኔ ሰርክል ነገር የሆነ አካባቢ ስለማላውቀው በሰርክል ወስዳለሁ። ከለሩን በምን ላሳይ ይለኛል። በዚህ ያርግልኝ። ዘን ኦኬ እንላለን። ከለሩን ስኬሉንስ ማለት ይሄ ላርጅ ሚዲየም እና ስሞል ስኬል አለ። ጀስት ራሱ በመረጠ ባይ ዲፎልት አድርግልኝ ብዬ ኦኬ እላፋለሁ። ዘን የፈለግነውን ነገር ወይም ስታይል ኦር ከለር ላይ እዚህ ጋር መጠን ማስተካከል እንችላለን። ምን ላርግ? አይከኑን በምን አይነት ላድርግልህ? ለምሳሌ በዚህ አድርግልኝ። አይከኑን ደግሞ እንትን ስታሳይልኝ እላለሁ። ዘን ኦኬ እላለሁ ማለት ነው። ኦኬ ስል አሳይቶኛል። ይቹት አንታይትልድ ናት። ሜቢ ሪኔም አድርገን ለምሳሌ ቦታውን ካወቅን ሪኔም እናድርግ፣ ዙም እናደርገዋለን። በማውዝ እንጠቀምና ዙም እናደርገዋለን። እንደዚህ ዙም ስናደርገው የሆነ ቦታ ነው፣ ሳምዌር ነው። ኦኬ የሆነ አደባባይ አካባቢ ነው ሳምዌር ነው ያመጣልኝ። እንደዚህ ቢጫ ሲሆንባችሁ ወይንም ደግሞ የማትፈልጉት ሌየር ከመጣባችሁ
ሌየር ስር ገብታችሁ ሌየሮቹን ኦፍ ታረጋላችሁ። ለምሳሌ አሁን ይሄ ሌየር ስር መጥቶልኛል። ሶ የመንገድ ሌየር ነው ይመስለኛል። ኦኬ የመንገድ ሌየር ነው። ሳጠፋው ጠፋ። ዘን ዙም አረገዋለሁ። እዚች ጋር ናት እንታይትልድ የምትለዋን ለምሳሌ አዲሱ ገበያ ስኩዌር ኖርማሊ የምትፈልጉበት ቦታ እናንተ አወቃችሁ ማለት ነው። አሁን እንደዚህ እናውቃለን። ቀጣዩስ እንዴት ሜዠርመንት እንወስዳለን? ያሉትን ነገሮች አይዴንቲፋይ እናደርጋለን። ለምሳሌ ሮድ አለ። ፕሮጀክት ባውንደሪ ራሱ ቢሰጠን እንዴት ዴሊኔት እናደርጋለን? ትራንስሚሽን ላይኖች ሊኖሩን ይችላሉ። ፕሮፖዝድ ፓይፕ ኔትወርኮች ሊኖሩ ይችላሉ። እነሱን እንዴት አይዴንቲፋይ እናደርጋለን? እንዴት ሜዠር እናደርጋለን? የሚለውን ደግሞ አሁን ቀጥሎ እናያለን ማለት ነው። የመጀመሪያው ምንድነው የምታደርጉት? ይሄ ኢንተርፌስ ሲመጣ ኖርማሊ እቺን ራይት ማድረግ እንችላለን ብያቸዋለሁ ቅድም። እንዴት ነው ኤዲት የምናደርገው? ፕሮፐርቲ እንበለውና አንድ ታይትል የምትለው ለምሳሌ አዲሱ ገበያ ኖርማሊ አዲሱ ገበያ ብዬዋለሁ። ኮምፕሊትሊ ኦኬ ስለው ይቀይርልኛል። ይሄው ቅድም እንደሰጠሁት ፖይንቱን በዚህ አርግልኝ በዚህ ከለር፣ ይሄኛውን ቴክስቱን ደግሞ ወይንም ኔሙን ደግሞ በዚህ አርግልኝ ብዬ በመረጥኩት ሄሪቴጅ አይከኑን በዚህ ያደርግልኛል። ሌብል የሚያደርገውን ደግሞ በዚህ ከለር ያደርግልኛል ማለት ነው። ከፈለግ መቀየር እንችላለን እሱንም ራሱ። ለምሳሌ ፒንክ ምናምን ከለር ብናደርገው ሄሪቴጅ ያደርግልኛል። እና እንደዚህ ጀስት ማየት ትችላላችሁ። ለምሳሌ እዚህ አካባቢ ይሄ ኤሪያ በ19 አሁን አንዳንዴ የመሬት ካርታ ይባላል እና የመሬት ካርታ ስትሄዱ ኖርማሊ የመሬት እንትን ይባላል ምንድነው የአየር ካርታ በ2005 አልነበረው ወይ 1990 ምናምን አልነበረው የሚባለውን ነገር እዚህ ላይ ማየት እንችላለን። እኛ ራሳችን ምንድነው የምናደርገው? ዋንስ ቆይ ይቺ ትመጣለች። ኖርማሊ የታይም ሂስቶሪካል ኢሜጅ ያሉትን አሁን ለምሳሌ ይሄ እዚህ አካባቢ ከ1973 ጀምሮ ሂስቶሪካል ኢሜጅ አለው። ሶ በ2000 አካባቢ ምን ትመስላለች፣ የ1990 አካባቢ በፈረንጆቹ ምን ትመስላለች የሚለውን አብረን እናያለን። ይሄ ማለት አሁን 1973 አካባቢ እዚህ ኤሪያ አሁን ያለነው አደባባዩን ምኑ ያየነው ምን ይመስላል የሚለውን እዚህ ላይ ያሳየናል ማለት ነው። ስነካው አሁን ኦሬዲ በኔትወርክ ትንሽ ስለሆነች ነው። በኔትወርክ መሰረት እንደ ኔትወርክ ፍጥነቱ እንደ ኔትወርክ ይወሰናል። ስለዚህ ትንሽ ልጠበቀውና 1973 ምን ይመስላል እዚህ አካባቢ የሚለውን ማየት ትችላላችሁ። 2005 ምን ይመስላል፣ 2009 ምን ይመስላል፣ እዚህ አካባቢ ያለው ነገር ምን ይመስላል የሚለውን እንደዚህ እንትን እያልን እየጠበቅ ነው። ሜቢ ጫካ ሊሆን ይችላል ምናምን አናውቀውም። ዶንት ኖ። ሶ ለምሳሌ ወደ 2005 ልውሰደውና ኢንተርኔት እስኪከፍትልኝ ድረስ 2005 ይሄ 2002 ነው። 2005 ምን ይመስላል? 2005 ሎክ አሁን ኦሬዲ እያመጣልኝ ነው። የሚገርማችሁ 2005 ላይ ምንም ኖርማሊ አስፋልት አለ፣ አደባባይ የለም፣ ስኩዌር የተሰራ ነገር የለም። በ2005 ይሄን ይመስል ነበር እዚህ አካባቢ ማለት ነው። ይሄን ይመስል ነበር ይሄ አካባቢ እና ኦልሞስት ይገርማል እንግዲህ እንደምታዩት ነው። 2005 የመሬት ካርታ ላይ የለም የሚባለው በእነዚህ በኢሜጅ ወይ ጉግል ኤርዝ ኢሜጅ ሂስቶሪካል ኢሜጅ ሴቭ የሆነ አርካይቭ የሆነ እሱን አይቶ ነው እንደዚህ የሚሉን ማለት ነው። እሱን እንደዚህ አድርገን አለ ወይስ የለም፣ እውነት ነው ወይስ አይደለም የሚለውን ማየት እንችላለን። ኖርማሊ አሁን እንግዲህ ወደ ስራችን ስንገባ ለምሳሌ አሁን አንድ ፕሮጀክት ኤሪያ በፓይፕ ኔትወርክ ሊሆን ይችላል ወይ ሌላ ነገር ሊሆን ይችላል። እዚህ አካባቢ
የኛ ፕሮጀክት ኤሪያ ነው እንበል፣ ወይ መንገድ ሊሆን ይችላል፣ ወይ ሳምዌር የሆነ ነገር ሊሆን ይችላል። አያችሁ አሁን ስንመልሰው መጀመሪያ እንደዛ ነበር፣ ከዛ በኋላ ነው የተሰራው ማለት ነው። ይሄ የተሰራበትን ጊዜ ልናገኝ እንችላለን፣ የተሰራበትን ጊዜ ልናገኝ እንችላለን ማለት ነው። አሁን ይሄን አየን። ኖርማሊ አሁን ጀስት ሙቭ አድርጋችሁ ሰፈራችሁ ማየት ትችላላችሁ፣ አካባቢውን ማየት ትችላላችሁ። ጉለሌ ለምሳሌ ነበር። ይሄ እንደምናየው ይሄኛው ፎረስት ነው። ፎረስቱ ምን ይመስላል የሚለውን እንደዚህ ያስቀምጥልናል። ይሄ ፎረስት ምን ነበር? ለምሳሌ ይሄ እነዚህ ጋር እንደምታዩት ኮኦርዲኔቱን መውሰድ ከፈለግ እቺን እንነካና ዘን ወደ ምንፈልግበት ቦታ መቆጠጥ ነው። እዚህ ጋር ኮኦርዲኔቱን ብፈልግ እኔ ይኸው ሄር ይሰጠኛል ማለት ነው። ስሙን የፈለግነው አሁን ለምሳሌ ስሙን የፈለግነው ማለት እንችላለን። እዚህ ላይ ጽፈን ፋብሪካ ከሆነ ፋብሪክ ወይ የፈለጋችሁትን ካፌ ሊሆን ይችላል፣ ሆቴል ሊሆን ይችላል፣ መዝናኛ ቦታ ሊሆን ይችላል። እንደዚህ ታደርጉና ኤክስ ዋይን ለምትፈልጉት ሰው እዛ ላለ አካባቢ መላክ ትችላላችሁ ማለት ነው። እና ይሄን ይመስላል። ኖርማሊ ይሄን ካወቃችሁ ቀጣይ በምንሰራው እንዳልኩ ሳም ፕሮጀክት መንገድ ሊሆን ይችላል፣ ወይ ወተር ሰፕላይ ሲስተም ሊሆን ይችላል። ኢሪጌሽን እንኳን ኦልሞስት ከተማ ውስጥ ስላለመድ ነው እሱን አንሰራም። እና ሌሎች የምንፈልጋቸው ቴሌ ኔትወርኮች ሊሆን ይችላሉ። የፈለግነውን ዩቲሊቲ እንደዚህ አድርገን እንዴት እንደምንሰራ በቀጣይ ደግሞ እናያለን ማለት ነው። ያው ስላያችሁ እናመሰግናለን። ሁሌም እውቀት ያኮራል። እውቀትን የመሰለ ነገር የለም። ማወቅ ጥሩ ነው፣ ማወቅ ደጉ ይባላል። እናመሰግናለን።